ዛሬ የምናየውም የሳተላይት ኢሜጅን ArcGIS ላይ እንዴት ዲጂታይዝ ይደረጋል የሚለው ነው። ለሱ የሚያስፈልገን ArcMap ሶፍትዌሩን እና ሳተላይት ኢሜጅ ዳታ ነው። እሱን አብረን እንከታተል። መጀመሪያ ArcMap እንከፍታለን። ከዛ ዳታ ሳተላይት ኢሜጅ ያስፈልገናል። እሱን ለምሳሌ እኔ ሳተላይት ኢሜጅ ያለው ዚፕ የሆነ ፋይል ውስጥ ነው። ስለዚህ ኤክስትራክት አደርገዋለሁ። መጀመሪያ ዳታዬን ኤክስትራክት ካረኩኝ በኋላ ArcGIS ArcMap ላይ ሄድና አድ አደርገዋለሁ። አድ እዚህ ጋር ነው ያለችው። አድ ዳታ አለና ዳታ አድ ስናደርግ የኔ ፎልደር ኮኔክት ስለሆነ ነው። መጀመሪያ ፎልደር ኮኔክት አርክ ብሎ ይጠይቃል። ለመጀመሪያ ጊዜ ArcGIS ArcMap ስትጠቀሙ እሱንም አድ ማረጊያ በዚህ ነው ማለት ነው። እዚህ ጋር ኮኔክት ፎልደር በመጠቀም ኮኔክት ፎልደር እንልና የኔ ዲስክቶፕ ላይ ስለሆነ ዲስክቶፕ መርጬ ኦኬ ላለው። የእናንተም ፋይሉ እንዳለበት ቦታ በዚህ ኮኔክት ታረጋላችሁ። የኔ ኦሬዲ ኮኔክት ስለሆነ ይሄው ዲስክቶፕ ጃስት ሄድና ጃስት ትሬኒንግ የሚለው ውስጥ አዲስ ፓርት የሚል ሳተላይት ኢሜጅ አድ አረጋለሁ። ይሄውና አሁን ያለኝ ዳታ ይሄውና ቤቶች ይታዩኛል፣ ዛፎች፣ መንገዶች አሉ፣ መኪኖችና የተለያዩ ነገሮችም ይታያሉ እዚህ ሳተላይት ላይ። ስለዚህ ለዛሬ መንገድ፣ ዛፍንና ቤትን እንዴት እንተርሳለን የሚለውን እናያለን ማለት ነው። ስለዚህ ዳታችንን አድ ካረግን በኋላ አሁን ለዲጂታይዝ ለማድረግ ከዚህ ላይ ዳታ ኤክስትራክተር ዲጂታይዝ ለማድረግ የሚያስፈልገን ሼፕ ፋይል ነው። እሱን ደግሞ ዲስክቶፕ ላይ ያለን ፎልደር ላይ እዚህ በአርክ ካታሎግ፣ ምናልባት አርክ ካታሎግ ክፍት ሆኖ ማታገኙት ከሆነ እስቲ ላጥፋውና ላሳያችሁ። እዚህ ጋር ከጎን ልታገኙት ትችላላችሁ። አንድ እዛ ጋር ማታገኙትም ከሆነ ደግሞ ይሄው እዚህ ጋር አለ ካታሎግ የሚል፣ እሱን በመንካት እንዲመጣላችሁ ታደርጋላችሁ። ስለዚህ እኔ ጃስ ትሬኒንግ የሚለው ውስጥ ራይት ክሊክ አረግና ኒው ሼፕ ፋይል ብዬ ክሬት ማድረግ እችላለሁ። ኦር ደግሞ ጂኦ ዳታቤዝ። ጂኦ ዳታቤዝ የተለያዩ እንትኖች አሉ። ጂኦ ዳታቤዝ ማለት ፎልደሮች ማለት ነው። ጂኦ ዳታቤዙ እንደ ትልቅ መጋዘን ሆኖ በዛ ውስጥ ደግሞ ተመሳሳይ ጂኦግራፊክ ሎኬሽን ያላቸው ዳታዎችን የሚይዝ ዳታ ሴት ይኖራል። እዛ ዳታ ሴት ውስጥ ደግሞ ፊቸር ክላሶች ይኖሩናል ማለት ነው። እሱን መጠቀም እንችላለን። ኦር ደግሞ ቀጥታ ሼፕ ፋይል መጠቀም እንችላለን። ሁለቱም ያስኬደናል፣ ግን ሞር ጂኦ ዳታቤዝ መጠቀም የተሻለ ይሆናል። እሱን ሌላ ጊዜ ማየት እንችላለን። አሁን በሼፕ ፋይል ልቀጥል። ሼፕ ፋይል ላለው ክሬት ኒው ሼፕ ፋይል የሚል ዲያሎግ ቦክስ ሲመጣ ዲጂታይዝ ማድረገው አንዱ ቤት ነው ብያለው። ቢልዲንግ ላለው ቢልዲንግ ፊቸር ታይፑ ፖሊገን ነው። በፖሊገን ነው ቢልዲንግ የምንገልጸው። ኮኦርዲኔት ሲስተም አንኖን ኮኦርዲኔት ሲስተም ይላል። ኮኦርዲኔት ሲስተም ዲፋይን ማድረግ አለብኝ። ኮኦርዲኔት ሲስተም ዲፋይን ለማድረግ ኤዲት ላለው። አሁን ሁለት አማራጮች ነው ያሉኝ። ኮኦርዲኔት በምን ኮኦርዲኔት ሲስተም እንደተሰራ ካወቅኩኝ፣ ይሄ ጂኦ ሪፈረንስ እንደሆነ ካወቅኩኝ ሳተላይት ኢሜጁ፣ ያንን ኮኦርዲኔት ሲስተም መምረጥ ነው። ማላክ ከሆነ ግን እዚህ ጋር ኢምፖርት ላለው አድ ኮኦርዲኔት ሲስተም የሚለው ጋር ኢምፖርት ለውና ከዛ ምስሉን አድ ላለው። ከዛ ምስሉ የተሰራበትን WGS 1984 ወልድ መርካተር የሚል ያመጣልኛል። ኦኬ ላለው። ይሄው ዲፋይን አረጋለኝ። ኦኬ ላለው። እዚህ ጋር ቢልዲንግ የሚል ያመጣልኛል። ቀጣዩ ደግሞ ስትሪት ነው። ራይት ክሊክ አረጋለሁ። ኒው ሼፕ ፋይል
street. አሁን street በline ነው ሚ body line projectionu ተመሳሳይ ነው. ኦኬ ላለው ከዛ ደግሞ trees በpoint ነው የምንወክለው. ትሪን እንደና በpoint coordinate systemu ተመሳሳይ ነው. ኦኬ እንላለን. ይሄን ካታሎግ ላይ ክሬስ እናረግ ባይ እዚህ ጋር መተውልኛል ሁሉም ዲጂታይዝ ማረጋቸው እነዚህ ሼፕ ፋይሎቹ ሌየሮቹ እዚህ ጋር ክሬት ሆነውልኛል. አሁን እንግዲህ ዲጂታይዝ ማረገው ለምሳሌ ይሄንን ብሎክ ዲጂታይዝ ለማድረግ መርጫለሁ. ስለዚህ ይሄ ብሎክ በመንገድ ተከባል ቤቶች አሉት ዛፎች አሉት. ስለዚህ ዲጂታይዝ ለማድረግ ኤዲት ስታርት ኤዲቲንግ ማለቀት አለብኝ. ኤዲተር ቱል ባር እዚ ላይ ስለሌለ ስለማይታይ እዚ ጋር ማንኛውም ቦታ ላይ ራይት ክሊክ አረግና እዚ ከኢሜጅ ውጪ ኤዲተርን እንዲመጣልኝ አረጋለሁ. ኤዲተር መጥቶልኛል. ሁለት አማራጮች አሉኝ. ከፈለኩኝ እዚ ጋር ስታርት ኤዲቲንግ ላለው ኦር ደግሞ ከዚ ላይ አንዱ ሌየር ላይ ኤዲት ፊቸር ብዬ ስታርት ኤዲቲንግ ላለው. ክሬት ፊቸር የሚል ዲያሎግ ቦክስ እዚ ጋር ይመጣልኛል. ምናልባት ማይመጣ ከሆነ አንዳንዴ ላይመጣ የሚችልበት አጋጣሚዎች ይኖራሉ. እንደዛ ከሆነ ኤዲተር ቱል ባር ላይ እዚ ጋር ክሬት ፊቸር የምትለዋን ክሊክ በማድረግ እንዲመጣ ማድረግ ይቻላል. ከዛ ቢልዲንግን ክሊክ አረግና ምንድነው መሰራው ሰርክል ነው ፖሊጎን ነው ሬክታንግል ነው የሚለውን እንደየ እንትን እዛ ላይ እንደ ዲጂታይዝ እንደማረገው እንትን ፖሊጎን ከሆነ ፖሊጎን ሬክታንግል ከሆነ ሬክታንግል ሰርክልም ከሆነ ሰርክል ልና ስለዚህ ፖሊጎን ብዬ እንትኑ እስከሚታይ እንድረስ ዙም አረጋለሁ. ይሄንን ቢልዲንግ ዲጂታይዝ አረጋለሁ ማለት ነው. አራቱንም ኮርነሮች ክሊክ ማድረግ ነው. ስጨርስ አራተኛው ፖይንት ላይ ደብል ክሊክ አረጋለሁ. እዚህ ጋር ያለኝን ቢልዲንግ እዚህ ጋር ገባ ይላል. አሁንም እዚህ ጋር ገባ ይላል. ወርዛፍ ከልበት ይሆናል. ደብል ክሊክ አድርጌ ጨርሳለሁ. ያው ሙሉ ብሎኩን ለጨርሰው ስቴፑ ተመሳሳይ ነው. ዲጂታይዝ ስታረጉ ከስር ያለው ኢሜጅ እንዲታይ ሆሎ ማድረግ ይቻላል. እዚህ ጋ ክሊክ በማድረግ ሆሎ ማድረግ ይቻላል እንዲታይ ማለት ነው. ከስር ያለው ኢሜጅ እንዳይከለለኝ ዙም ቱ ሌየር ነው የምለው እንደ አይነት እንትን ሲያጋጥም ቢልዲንጉ ነው ዙም ቱ ሌየር ስል ቀጥታ ወደ ቦታ ይወስደኛል. ይሄም መኪና ነው የሚመስለኝ. ስለዚህ በተመሳሳይ መንገድ ሁሉንም ቢልዲንጎች ዲጂታይዝ አደርጋለሁ. ከዛ ቢልዲንግ እንዲሆንልኝ መፈልግበትን በፈለኩት ከለር ቢልዲንጉን እንትን ማለት ይችላል. ለአሁኑ ብራውዘር እንድጠቀም ቀጣዩ ስትሪት ነው. ስትሪትን ሴንተር ላይኑን ዲጂታይዝ ማድረግ ይችላል ካስፈለገ. ወር ደግሞ ሙሉ ስትሪቱን
በላይን እንት ማለት ይችላልው ስለዚህ ከዚ ኤጅ እናሳና እስከምፈልግበት ድረስ ዳብል ክሊክ አረጋለሁ እዛም እዚህ ጋር ስትሪት ስላለ ስትሪቴን ዲጂታይዝ አድርኩኝ ስትሪቴ ምን መምሰል እንዳለበት ሲምቦላይዝ አድርጋለሁ አሁን በፖይንት ፊቸር መጣክሰው ትሪ ነው ትሪዎች እዚህ ጋር አሉ ፖይንት ማድረግ ነው ከኔ የሚጠበቀው ከዛ ሲምቦላይዝ አድርጋለሁ በመፈልገው መልኩ ይሄን ካረኩኝ በኋላ ትሪ ላይ መጣና ትሪ ብዬ እዚህ ስፈልግ እዛ ውስጥ ArcGIS ላይብረሪ ውስጥ ያለውን ብዙ የትሪ ሲምቦሎችን ያመጣልኛል ከዛ ውስጥ ለኔ ሪፕሬዘንት ያደርግልኛል ብዬ ያሰብኩትን መርጣለሁ ለምሳሌ መምረጥ ይችላለሁ ይሄንን እነዚህ በኤሊቬሽን ያገለግሉ ናቸው ከዛ ስኬሉን ማሳደግ ይችላለሁ ማሳደግ ማሳነስ ማድረግ ይችላለሁ ማን ነው እነዚህን ትሪዎች ዛፎቹንም ሌላውንም ማን ነው አሁን ይሄ ዲጂታይዝ ካረግን በኋላ መረጃዎች አሉ አሁን ይሄ ስፓሻል ዳታው ነው ነን ስፓሻል ዳታ ወይም ደግሞ አርቲቪት ዳታ የነዚህን ፊቸሮች መገለጫዎች የተለያዩ ባህሪያት የሚገልጽ ስቶፕ ኤዲቲንግ ልና ሴቭ ኤዲት ብዬ ስቶፕ ኤዲቲንግ ላለው ስቶፕ ኤዲት ካልኩኝ በኋላ ኦፕን አርቲቪት ስል ባይ ዲፎልት ጄሱ ራሱ ክሬት ያደረገው ኤፍአይዲ ሼፕ እና አይዲ አለ እዚህ ላይ እኔ ስለ ዛፎቹ ለምሳሌ ታይፑን ሊሆን ይችላል ራዲየሱን ሊሆን ይችላል ለተለያየ ነገር ሚያስከፈለኩኝ አድ ፊልድ ልና ታይፕ ላለው መረጃውን ማስገባ በመንደነው በቁጥር ሳይሆን ታይፕ ሆነ በቴክስት ሆነ ቴክስት ላለው ሌንግዙ 50 ካራክተር ሊያዝል ወይ ይለኛል እንደየምንጽፈው እንትን አይነት 50 30 40 እንደየ እንትናችን አስገባለን ይሄንን ነው ቢልዲንግ ደግሞ ቢልዲንግ ነምበር ኦነር የፈለግነውን ነገር ማስገባት እንችላለን ኦነር ኦነር አሁንም በቴክስት ነው ሌንግዙ 50 ይሁን ሃውስ ነምበር ኤሪያ ላንድ ዩዝ የፈለግነውን ቢልዲንግ ሄይት የፈለግነውን ዳታ እዚህ ላይ ማስገባት እንችላለን ስትሪቱንም በተመሳሳይ ስትሪቱን ፔቭመንቱን ማስገባት እንችላለን ዊድዙን ፔቭመንት ታይፕ ዲዛይን ስፒድ የፈለግነውን ዳታ ብቻ እዚህ ላይ ማስገባት እንችላለን ስለዚህ ፔቭመንት ታይፕ እዚህ ጋር ስፔስ ማስገባት አንችልም እንትን ስንል አንደርስኮር ነው የምናደርገው ቴክስት እንበልና በአምሳ ቦታው ስለማይበቃ ፔቭመንት አንደርስኮር ቲ ብቻ ልበለው ወይ ያለኝ ነው እሺ ይለዋለሁ ፔቭመንት ቲ ነው ያለኝ ከዛ ዳታዎቹን ለመምላት ስታርት ኤዲቲንግ እንልና ኤዲተር ከበላ በኋላ የፈለግነውን ዳታ እንሞላለን ማለት ነው የትሪ ታይፑን ለምሳሌ ይሄኛው ምንድን ነው የዛፉን አይነት ዚግባ ነው
ባህር ዛፍ ከሆነ ይሄኛው ዩካሊፕተስ ያልን ሁሉንም መረጃዎቹን እንሞላለን ማለት ነው። ለቢልዲንጉም the same ነው። አርቲቪቱን ከፍተና የውጪ ጋ ይሄኛው ቢልዲንግ ኦነሩ አበበ ሰንበዲ ሊሆን ይችላል ወይ ሌላው ነው። ለዛሬ ያለኝ ይሄን ነው። ሐሳብ አስተያየት ካላችሁ እንድታሳውቁኝ እነግራችኋለሁ። አመሰግናለሁ።